ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮጵያ ኒውስ ሞኒተር ቤተሰቦች ዛሬም በአዲስ አስተማሪ ቪዲዮ ተመልሰን መጥተናል። በዩቲዩብ ቻናላችን ሎጎ እንዴት ነው ሰብስክሪፕሽን ወይም የሰብስክራይብ በተን ማዘጋጀት የምንችለው የሚለውን ነገር አጠር ያለ ቱቶሪያል ይዤላችሁ መጥቻለሁ። አብራችሁን ከቆያችሁ ፈጽሞ የምታተርፉበትን ማትቆጩበትን ጊዜ ታሳልፋላችሁ። በመጀመሪያ እንግዲህ እንደዚህ ቴክስቱን ሳይዝ ፒክስል ላብ አፕሊኬሽን ካወረድን በኋላ የቴክስት ሳይዛችንን አጀስት እናደርጋለን። ራዲየሱን በምትመለከቱት መልኩ እንዴት ወደ ሌፍት ወደ ራይት እንዴት ፔንድ ማድረግ እንዳለበት እሱን አጀስት እናደርጋለን ማለት ነው። እንደምትመለከቱት እሱን ነው አጀስት እያደረግን ያለ ነው። በመቀጠል እንዲህ ትራንስፓረንት እናደርገዋለን። ዘኔን ፔን ሬንደር እናደርጋለን። ሰርች ኢንጂን ጋር ባክግራውንድ ከለር ፈልገን ነው እሱን ዳውንሎድ ለማድረግ ጉግል ጋር ገብተን እንደዚህ በምትመለከቱት መልኩ ግሪን ስክሪን እናመጣለን ማለት ነው። ግሪን ስክሪን ከሌለን ዳውንሎድ አድርገን መጠቀም እንችላለን። በምታዩት መልኩ እሱን እያደረግን ያለ ነው። ሰው ቅድም ፒክስል ላብ ላይ የሰራናትን ፍሬም እናመጣና እዚህ ጋር ትንሽ ሳይዟን እናሳድጋለን። በምትመለከቱት መልኩ ሳይዙን አጀስት እያደረግን ነው። ግሪን ስክሪኑ እንትኗ ትንሽ ታይም ላይ ሰፋ እናደርጋታለን። ሳይዙን በደንብ ቪዚብል እንዲሆን ትንሽ ጎላ ማድረግ እየተሻለ ስለሆነ እሱን ጎላ በማድረግ ለስራችን ምቹ እንዲሆን እናስተካክላለን። በዚህ መልኩ አጀስት እያደረግን ነው። ቼክ እያደረግን ፕሌይ እያደረግን እንፈልገውን ያክል ሳይዝ ማለት ቆይታውን ሰከንዱን እንወስናለን ማለት ነው። በቻናል ኔማችን ቀድመን የሰራነው ሎጎ እናመጣና አጀስት እናደርጋለን ማለት ነው። እዚህ ጋር ሳይዙን ከፍ ማድረግ እንደዚህ ይቻላል፣ ዝቅ ማድረግ ይቻላል። እሱን አጀስት ማድረግ ነው ማለት ነው። በዚህ መልኩ አጀስት እናደርጋለን። በደንብ ሆኖ እንዲታይ እና ኮምፓቲብል እንዲሆን እናስተካክላለን። በመቀጠል እንግዲህ ቴክስት እናስገባበትን ፎንት ስታይል ምናምን ቼክ እናደርጋለን። የቻናላችንን ስም በምትመለከቱት መልኩ እናስገባለን ማለት ነው። ከለር እዚህ ጋር መምረጥ እንችላለን። ግራዲያንት ማድረግ እንችላለን። ፒውርሊ አንድ ቀለም ብቻ መጠቀም እንችላለን። እኛ ባክግራውንዳችን ነጭ ስላደረግ ነው። ጥቁር ቢሆን ጽሁፉ በደንብ በጉልህ ይነበባልና በዚህ መልኩ የቻናላችን ስም እንጽፋለን። ኢትዮጵያ ኒውስ ሞኒተር ብለን ታይፕ ማድረግ ነው። እናንተ የቻናላችሁን ስም መጻፍ ነው። እሱ ነው እያደረግን ያለ ነው። አጀስት እናደርጋለን ማለት ጽሁፋችን፣ ሎጓችን ቨርሰስ የቻናል ስማችንን እናስተካክላለን። በምታዩት መልኩ እያስተካከልን ነው።
በመቀጠል በምትመለከቱት መልኩ ከኢንተርኔት ዳውንሎድ ያደረግናቸውን የሰብስክራይብ አኒሜሽን እናስገባለን። እሱን ነው ፕሮሰስ እያደረገ ኢምፖርት እያደረግን ነው። ወደ ፕሮጀክታችን ኢምፖርት አድርገን እናስገባለን። ሳይዟን አጀስት እናደርጋለን። የምናስቀምጥበትን ቦታ ግሪን ስክሪን በክሮማ ኪ እንቆርጣለን ማለት ነው። እሱን አብረን እናያለን። ድሮፕ አድረግ ነው። ትንሽ ሳይዟን ማስተካከል ዘን ክሮማ እንቆርጣለን ማለት ነው። ግሪን ስክሪኑን እናስወግዳለን። ሲገፉ እናደርገውና ሬዝ እናደርጋለን ማለት ነው። ግሪን ስክሪኑ ሳብ አድርገን ማጫወት እንችላለን። ስናደርግ በምትመለከቱ መልኩ ሰብስክራይብ የሚለው ዙም አውት ያደርግልናል ማለት ነው። እሱን አኒሜሽኑን ማስተካከል እንችላለን። ከታች ወደ ላይ መውጣት፣ ከላይ ወደ ታች፣ ከጎን ይግባ ምናምን የሚለው ማስተካከል እንችላለን። ደጋግመን ቼክ ማድረግ እንችላለን። እንደዚህ ቆይታውን እንደዚህ እየሳብ ያልተመቸን ነገር ካለ ማስተካከል ይቻላል ማለት ነው። በስልካችን ነው እንግዲህ በቀላሉ እንደዚህ በቻናል ሎጓችን ሰብስክራይብ፣ የላይክ፣ የኖቲፊኬሽን ምልክቷን ወይም ደግሞ የማሳወቂያ የደወል ምልክቷን በቀላሉ እንዲሰርተን በምንለቃቸው እያንዳንዱ ቪዲዮዎቻችን ላይ ኮንቴንት ክሬት ስናደርግ መጠቀም እንችላለን። በሂደትም ሰብስክራይበሮቻችን በምንሰራቸው ይዘቶች እየተማረኩና እየወደዷቸው ሲመጡ ያስታውስልናል ማለት ነው። ቻናላችን ላይክ እንዲያደርጉ፣ ሰብስክራይብ እንዲያደርጉ እንዲሁም ደግሞ የደወል ምልክቷን በመጫን በየወቅቱ የምንለቃቸው ትኩስና ወቅታዊ መረጃዎቻችንን እንዲከታተሏቸው ከፍተኛውን አስተዋጽኦ ነው ያለው ማለት ነው። ይህን ሁላችሁ ብትሰሩ የቪዲዮ ኮንቴንቶቻችሁን ውበት ከመስጠትም ባሻገር የሚከተሏቸውን ሰብስክራይበሮቻችሁን ለማሳደግ ትልቅ ሚና ነው የሚጫወተው ማለት ነው። አጀስት እናደርጋለን። እንደዚህ እየሳምነ አጀስት እናደርጋለን። ሰብስክራይብ በተኖቻችን እንዴት አኒሜት እንደሚያደርግ ማየት ነው። የተወደዳችሁና የተከበራችሁ የኢትዮጵያ ኒውስ ሞኒተር ቤተሰቦች ሁላችሁም በቀላሉ እጃችሁ ላይ በሚገኘው ስልክ ሎጓችሁን በፒክስል ላብ አፕሊኬሽን ፕሌይ ስቶር ላይ በመግባት በማውረድ በቀላሉ ሎጓችሁን ትሰራላችሁ። ዘንድ ደግሞ ቬን ቭሎግ ናው በሚል የስልክ አፕሊኬሽን ቪዲዮ ኤዲተር ማለት ነው። እንደዚህ በጣም እጅግ ማራኪና ቆንጆ የሆኑ በቀላሉ ብዙ ውጣ ውረድ በሌለው መልኩ ሰብስክራይብ እንዲደረግ ቻናላችሁ መስራት ትችላላችሁ። ይህ አኒሜሽን እንደፈለግን ማድረግ ይችላል። ከጎን ከላይ እየተዘዋወረ የሚወጣ የተለያዩ ፊቸሮች አሉት። እየገባችሁ እናንተ ቼክ አድርጉት። የመሰረታዊ የሆኑ ነገሮችን ነው ላሳያችሁ የፈለኩት ዛሬ። ፕራክቲስ ያው ሜክስ ፐርፌክት አይደል? እየሞከራችሁ የተሻለ ነገር መፍጠር ትችላላችሁ ማለት ነው። የአኒሜሽኑ ነው። በምትፈልጉት መልኩ እንደዚህ ቼክ እያደረጋችሁ ፌድ እያደረገ ይውጣ፣ ከላይ ይውጣ፣ ከታች ነው የሚለው ቼክ
እያደረጋችሁ የተለያየ አኒሜሽን መጠቀም ትችላላችሁ። ለእናንተ የሚመቻችሁ መርጣችሁ መጠቀም ነው ማለት ነው። የመረጣችሁትን አኒሜሽን እንደገና ከመጀመሪያው በማስጀመር ቼክ ማድረግ ውበቱን ማየት ይቻላል። ቆይታውን እንዲሁ ድራግ በማድረግ ማስረዘም ማሳጠር እሱን እድል ሰጥቶናል ማለት ነው የአፕሊኬሽን።
በምትመለከቱት መልኩ ቪዲዮዎቻችን ላይ አድ እያደረግን ክሮማኪ እየቆረጥን መጠቀም እንችላለን። በፊትም ማስተማርና ቁም ነገር አዘል ዝግጅቶችን እያዘጋጀን ወደ እናንተ የምናቀርብ ነው የሚሆነው። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ላይክ በማድረግ እንዲሁም ደግሞ ሰብስክራይብ በማድረግ በተጨማሪም የደውል ምልክቷን በመጫን ቤተሰብ ብትሆኑ አብስታችሁ የምታተርፉበት ፈጽሞ የማትቆጩበትን ጊዜ ከኛ ጋር ትሳልፋላችሁ። ስለ አብሮነታችሁ በጣም እናመሰግናለን። መልካም ጊዜ